بسوماليا كل البرهاب سبع سوّج يموتونو تبالين بسوماليا كل الدوازون مويالي وردا بيتشا اسكاون عرات سوّج درقو بفتر الرهاب سبع مموتاتشو تقل سوال بورداو بوليتيكا زرف حالافيو إبراهيم جولو لبالا قرو تلفجين اندتنا قرو تسي درقو نيتا تبابسو يكتل سيهون كإنسساتو بالفا أولا يسوهيوتن مكتف جمرو على ورداو يعني ونيتا بطفات شقارينا برام بدو شكر على حزبو بدرك مكريات إنسسات كالك كويتوال يساعد اندالة عالكوال لهم የሶቪየት የደርቱ ምክንያት የሞተ ነው እንግዲህ እስካሁን ወሞየለ ካሪ ገኛ ወራዳ የሞቱ ወደ 400 ደርሷል አሁን ሞያሬ ብቻ ወደ 400 ደርሷል ሌላ ወራዳዎች እንደዚህ ሰው የሞቱ ሰዎች አሉ ማለት እኔ አሁን 400 የሞቱ ወሞየለ ብቻ ወራ ሌላ ሙባረክ ቀደድማና ወደ ተቃዋሚ ሰው እንደዛ ሞቷል አሁን እንዳለ የውሃ እጥረት አለ ምንም ውሃ ውሃ ምዛን ነገር ስላለ ሰው ውሃ አቶ እና ምግብ አቶ እንደዚህ እየሞተ ነው። እንስሳት መጀመሪያ ከብዙ ውሃ በፊት ነው ሙሉ በሙሉ ያለቁት። ብዙ እንስሳት ላይ ሰው ህዝቡ እንዳለ አርብቶ አደሮች ስለሆኑ ከ90% በላይ ነው እንስሳት የሚጠቀሙት። ሌላ አርሶ አደሮች የለም። ሌላ በንግድ ስራም ብዙም አይደለም የለም። አብዛኛዎቹ ህዝቡ እንዳለ አርብቶ አደሮች ስለሆኑ ብዙ እንስሳቶች ነበሩ። ሁሉም በውሃ እጦት ምክንያት ነው ከዚህ ያለቁት። ህዝቡ እንስሳት ካለቀ ደግሞ ኑሯቸው በዛ ላይ እንስሳት ላይ የተመሰረተ ህዝብ ምን እንደሚሆን መገመት ይችላል። በዛ በጣም አስቸጋሪ ሁኔታ ላይ ነው ያለነው። በዳዋ ዞን የግራሌ ብሔራዊ ፓርክ ውስጥ የነበሩ እንስሳትም ክፉኛ መጎዳታቸው ታውቋል። ላለፉት 4 አመታት በቂ ዝናብ ባላገኘው ሞያሌ ወረዳ ብቻ እስካሁን 4 ሰዎች ድርቁ በፈጠረው ረሃብ መሞታቸውን የገለጹት አቶ ኢብራሂም ያጎራባች አካባቢዎችን ሲጨምር የማቾቹ ቁጥር ከዚህም በብዙ መጠን ሊልቅ እንደሚችል አስገንዝበዋል። በአካባቢው ያለውን የምግብ እጥረት ለመቅረፍ መንግስትና የኢትዮጵያ ህዝብ በቂ ጥረት አላደረጉም በሚል ኃላፊው ወቅሰው ከዚህ የከፋ አደጋ ሳይፈጠር ሁሉም አካል ኃላፊነቱን እንዲወጣ አሳስበዋል። ህዝቡ ሞያሌ ወረዳ ወደ 300 ሺህ አካባቢ ይሆናል። ትንሽ ከከተሞች የመኖሮች በስተቀር ሁሉም እንዳለ አርብቶ አደሮች ናቸው። ኖራቸው የሳፋ የተመሰረተ ህዝቦች ናቸው። አሁን በጣም ሁሉም በስጋር ሁኔታ ላይ ነው ያለች። ትናንት እንደ ወረዳ የሚሰሩት ትናንሽ አሉ፣ ሴንት ችልድረን ትናንሽ ኤንጂኦዎች አሉ። እነሱ የተሻለ ሁኔታ ትንሽ ነገር እየሰጡ ድጋፍ እየሰጡ ነው፣ ግን ከአቅማቸው በላይ እየሆነ መጥቷል። ወረዳም እንደዛው ትንሽ ድጋፍ እያደረገ ነው። ለብዙ ቀበሌዎች ውሃ በቦት እያቀረበ ነበር፣ ግን ዞንም የተቻለው ጥረት እያደረገ ነበር፣ ግን ከዞንና ከወረዳ ቅን በላይ ሆኖ ተገኝቷል ሁኔታ። የክልሉ ሪፖርቱ ደርሷል፣ ግን እስካሁን ከክልል የደረሰን ነገር ምንም የለም። እኛ ሁሌ እየተናገር ነበር ለህዝብ፣ የኢትዮጵያ ህዝብ ነው ለሌላ ክልሎ ለሌላ ክልሎች ወይም ለሌላ ዞኖች ህዝብ ድጋፍ ከኢትዮጵያ ከክልልም እየተቀረበ ነው፣ ግን እኛ ጋር እስካሁን የደረሰ ነገር ስለሌለ ህዝብም የኢትዮጵያ ህዝብ ስለሆነ የኢትዮጵያ እንደ ኢትዮጵያ ዜጋ አይቶ በአስቸኳይ ሁኔታ በአስቸኳይ ጊዜ ውስጥ እንዲደርስን ነው የምንጠይቀው። ዝናብ ተዘነበ በጣም ቆይቷል። አሁን አንድ አመት አካባቢ አልዘነበም። ከአንድ አመት በፊትም ብዙ ትልቅ ዝናብ በሚባል ነገር እስካሁን አላገኘንም። በዚህ 4 ወር ውስጥ በጣም አስቸጋሪ ሁኔታ ውስጥ ነበር። ዝናብ የለም። ዲዘምብርም ትንሽ ነው፣ በቂ የማይሆን ያልሆነ ዝናብ ነው ያገኘነው። እሱም አንድ አመት ሙሉ አልዘነበም። ስሜ ኢብራሂም ጁላ እባላለሁ። የሞያሌ ወረዳ ፖለቲካ ዘርፍ ኃላፊ።